እሬቻ ማለት ፍቅር ቦታ ነው። እግዚአብሔር ሆይ ዝናብ ዘንበ፣ ሳር አብቅለ፣ ዝናብ ዘንበ፣ እህል አብቅለ ወደ ብርሃን አውጥተናል። ትናንትና ከዘመድ ከወንድማችን ከተለያየ እንትን ጋር ወንዝ ሞልቶ ወንዙ አሁን የሞላው ጎሎ አለና ከዘመዶቻችን ጋር ተገናኝተናል። ቀብር የማይደራረሱ ሲታመም ሄዶ የማይጠይቁ ስለተራራቁ እግዚአብሔር አንተ ነው ያደረክልን ብሎ ሆራ ላይ ሄዶ ምስጋና ለእግዚአብሔር መስጠት ነው እንጂ ሌላ ነገር የለም። የኦሮሞ ሕዝብ ከሁሉም አቅጣጫ በመሰባሰብ ዘመኑን የልምላሜ የሰላም አድርግልን ብሎ እርጥብ ሳርን ይዞ በባህላዊ አልባሳት ተውቦ በስፍራው ይገኛል። ለዚህ ላደረሰን ብሎ ለፈጣሪው ምስጋናንም ያቀርባል። በዚህ በዓል ላይ የሚገኘው የኦሮሞ ተወላጅ ብቻ አይደለም። በኢሬቻ በዓል ላይ ልዩነት ቦታ የለውም። የኦሮሞ ሰው ብቻ አይደለም፣ የኦሮሞ ብሔር ብቻ አይደለም የሚመጣው፣ ሁሉም ይመጣል። ለምን ስለምናቀኛ ለምን ያ ቦታ ይመጣል ስትይ ደስ ስለሚል ሌላ ስለማይለይ ከኦሮሞ ጋር አብሮ ስላደገ የኦሮሞን ባህል የሚያከብር ማለት ነው። ሁሉም በዛ ላይ ይገኛል። ኢሬቻ ሰላም ነው። የሰላም በሆነው በዓል ደግሞ ሁሉም ለሰላም ፈጣሪውን ይማጸናል። በባህላዊ አልባሳት ተውቦ የመጣ ሁሉ ደስታውንም በዚሁ ይገልጻል። እናቶች ላሞቻቸውን አልበው በባህላዊ እቃ ጮጮ ወተት ይዘው ምስጋናን ያቀርባሉ። ኢሬቻ ለሰው ልጅ ብቻ ሳይሆን ለእንስሳትም ሁሉ ሰላምና ጤና እንዲሰጥ ፈጣሪ የሚለመንበት ነው። አባገዳዎች እና የሀደ ሲቄዎች ጫጩ ያደርጋሉ። ሲቄ ይዛሉ። ሲቄ ማለት ቀጭን እንጨት ማለት ነው። ጫጩ ማለት ያው ከዛጉልማ ምን የተሰራ እንትን አለ፣ እሱን ይይዛሉ። ከዛ በኋላ በእጃቸው በጮጮ ውስጥ ወተት ይዞ ይመጣሉ። ወተት እዛ እግዚአብሔር ወተት ሰጥተኸኛል፣ ለከብቶቼ ዝናብ ዘንበ ሳር በልተው ወተት ሰጥቶኛል ብሎ የሚመሰገንበት ነው። ከዛ በኋላ ሁሉ መድፋት ሳይሆን ትንሽ ነው ጠብ አድርገው ለሰው መስጠት ነው። ሰው ሆዱ እንዲረጥም ማለት ነው። እንዲመርቅ ይመርቅና ከብት ይርባልሽ፣ ከብት እስከ መጨረሻው እስከ ልጆችሽ ይለፍ ብሎ ይመርቃሉ። ከብት ይረባል። የሚበላ የምጠጣ የምታጠጪ ከሆነ ይመርቃል። ያንቺ አፍ እግዚአብሔር ጋር ይደርሳል ማለት ነው። የዘንድሮ የኢሬቻ በዓል በሰላም እንዲጠናቀቅ በገዳ ስርዓቱ መሰረት ፎሌዎች በባህላዊ ስርዓቱ ላይ ሰላም እንዲያስከብሩ ተመርጠዋል። ከዚህ ውጪ ከጸጥታ አካላት ጋርም በቅንጅት እንደሚሰራም ነው የተናገሩት። በዓሉ የሚከበርበት የቢሾፍቱ ከተማ አስተዳደርና ከኦሮሚያ ክልል ጋርም በቅንጅት እየሰሩ እንዳለ ነግረውናል። በዓሉ በስርዓቱ በሰላም እንዲጠናቀቅም ሁሉም በተለይ ወጣቶች ኃላፊነታቸውን እንዲወጡም ጥሪ አስተላልፈዋል። እኔ እንደምመኘው ዘንድሮ በእውነት በጥሩ ሁኔታ እንደሚከበር ነው። አምናም እንደዚሁ ነው። በንጹህ ጥሩ ልቦና አክብረን የመጣ ነው። ይበልጥ ደግሞ ዘንድሮ ሁላችንም ፖሊስ ሳይሆን ሁላችንም ፖሊስ መሆን አለብን። ሁላችንም ፎሌ መሆን አለብን። ሁላችንም አባገዳ መሆን አለብን። ለምን ስርዓቱን ይወስዳሉ ማለት ሁላችንም ዘብ መቆም አለብን። ማነው እንትን የምለው ስማችን ነው የምጠፋው። ስማችን እንዳይጠፋ የሁሉም ብሔር ብሔረሰቦች መጠበቅ አለብን። በተለይ ቢሾፍቱ የብሔር ብሔረሰቦች ጥርቅም ናት። ብቻውን ኦሮሞ አይደለም የምናወራው፣ በደንብ ያው አብረን ስላደግ ያንን ጠብቀው ጥሩ ስሟን ጠብቀው ያለፈው አልፏል። ያን ማድረግ ነው። ወጣቶቻችን ከሁሉም ከኦሮሚያ ዞን የሚመጡ ሁሉ በስነ ስርዓት በዓሉን ማክበር ነው ዋና ያ ነው። ለካ ኦሮሞ ይሄን አለ ወይ በዓል ብለው በዓለም ደረጃ የተመዘገበው የገዳ ስርዓት ያንን ለዓለም ማሳየት ነው እንጂ የምንቆየው ከጠዋቱ 12 ሰዓት እስከ 6 ሰዓት ነው ወይም እስከ 12 ሰዓት ነው የአንድ ቀን እንትን ናት። እኛ ደግሞ የዘላለማዊ እንትን እዛም ማቆም የለብንም። እና ይህን ነው የእኔ ጥሪ። በሰላም መጥተው በሰላም እንዲገቡ ነው የምመኘው። የዘንድሮ የኢሬቻ በዓል በቢሾፍቱ ሆራ አርሰዴ ላይ የፊታችን መስከረም 20 2011 በደማቅ ይከበራል።